ጤና ስጥልኝ የኢትዮ ኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋና ዋና ርዕሶቹን በኢትዮጵያ ሁሉም የሀገሪቱ የየብስ ድንበሮች ከዛሬ ጀምሮ ከመድኃኒት ነዳጅና ምግብ በስተቀር የሰዎች ዝውውር እንዳይከናወንባቸው መታገዱን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ በለይቶ ማቆያ ማአከላት ለሚቆዩና ወጫቸውን መሸፈን ለማይችሉ ዜጎች መንግስት ሙሉ ወጫቸውን ይሸፍናሉ ሲሉ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ተናገሩ ጊዮን ሆቴል ሳባ በተሰኘው የስብሰባ አዳራሹ ላይ የደረሰበትን የመፍረስ አደጋ ተከትሎ ለኢትዮጵያ መድን ድርጅት ያቀረበው የካሳ ጥያቄ ውድቅ መደረጉ ተሰማ በዛውዲት ሆስፒታል ባጋጠመ የህክምና ስህተት በአንዲት ታዳጊ ላይ ከፍተኛ ጉዳት መድረሱ ተሰማ። ኦነግ በአዲስ አበባ የሚገኘውን ቢሮን መዝጋቱን አስታወቀ። በኮሮና ቫይረስ ስርጭት ስጋት የኦሮሞ ነጻነት ግንባር ኦነግ በአዲስ አበባ የሚገኘውን ቢሮን መዝጋቱን አስታውቋል። ግብጽ ከኮቪድ-19 ጋር በተያያዘ ሁለት ኢማሞችን ከስራ አገደች። ወደ ዝርዝር ዜናዎቹ እናልፋለን። በኢትዮጵያ ሁሉም የሀገሪቱ የየብስ ድንበሮች ከዛሬ ጀምሮ ከመድኃኒት ነዳጅና ምግብ በስተቀር የሰዎች ዝውውር እንዳይከናወንባቸው መታገዱን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ ጠቅላይ ሚኒስትር ዶክተር አብይ የኮቪድ-19 ስርጭትን ለመክታት የሚደረግ የዝግጅት ስራን አስመልክቶ ከደህንነት ዘርፍ ኃላፊዎች ጋር ውይይት ማድረጋቸው ተሰምቷል ጠቅላይ ሚኒስትሩ በዚሁ የውይይት ወቅት እንደተናገሩት የኮሮና ቫይረስ ስርጭትን ለመቆጣጠር ሲባል ድንበሩን መዝጋት አስፈልጓል ይህንንም እንዲያስፈጽሙ ለሀገሪቱ የጸጥታ ተቋማት ትእዛዝ ተላልፏል እንደ ጠቅላይ ሚኒስትሩ ገለጻ ድንበሩን ከመዝጋት በተጨማሪ የመንግስት ተቋማት እንደየስራ ባህሪያቸው ሰራተኞቻቸው ቤታቸው ሆነው እንዲሰሩ ማመቻቸት እንዳለባቸው ውሳኔ ተላልፏል ጫት ቤት ሽሻ ና መጠጥ ቤቶች የተጨናነቀ ሰው እያስተናገዱ ስለሆነ ከዛሬ ጀምሮ የጸጥታ ኃይሎች ቁጥጥሩን በማጠናከር እርምጃ እንዲወስዱ ትእዛዝ እንደተላለፈላቸው አስታውቀዋል በለይቶ ማቆያ ማዕከላት ለሚቆዩና ወጫቸውን መሸፈን ለማይችሉ ዜጎች መንግስት ሙሉ ወጫቸውን ይሸፍናሉ ሲሉ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ተናገሩ ኢንጂነር ታከለ ከኢትዮጵያ ውጭ የነበሩ ወገኖች በሚመለሱበት ጊዜ ወደ ህብረተሰቡ ከመቀላቀላቸው በፊት በለይቶ ማቆያ ማዕከላት በሚቆዩባቸው ጊዜዎች ወጫቸውን መሸፈን ለማይችሉ ዜጎች ሙሉ ወጫቸውን መንግስት ይሸፍናል ብለዋል ኢንጂነር ታከለ በፌስቡክ ገጻቸው ባሰፈሩት መረጃ ከተለያዩ ሀገራት ወደ ኢትዮጵያ ለሚገቡ መንገደኞችና ወገኖች የለይቶ ማቆያ ማዕከል መዘጋጀቱን አስታውቀዋል በዚህ ወቅትም ለቆይታ ጊዜ ወጫቸውን መሸፈን ለማይችሉ ዜጎች የከተማ አስተዳደሩ ሙሉ ወጫቸውን እንደሚሸፍን ገልጸዋል ጊዮን ሆቴል ሳባ በተሰኘው የስብሰባ አዳራሹ ላይ የደረሰበትን የመፍረስ አደጋ ተከትሎ ለኢትዮጵያ መድን ድርጅት ያቀረበው የካሳ ጥያቄ ውድቅ መደረጉ ተሰማ ሆቴሉ ከመድን ድርጅቱ የእሳትና የመብረቅ አደጋ ዋስትና የገዛ ሲሆን ይህንን ተከትሎ በአዳራሹ ላይ የደረሰውን የመፍረስ አደጋ መሸፈን አይገባኝም በማለቱ ክፍያ መከልከሉን የጊዮን ሆቴል ስራ አስኪያጅ ገብረ ጻድቃን አባይ ለአዲስ ማለዳ ተናግረዋል ነገር ግን መድን ድርጅት ጊዮን ሆቴል የረጅም ጊዜ ደንበኝነቱን ከግምት ውስጥ በመክተት የገንዘብ ድጋፍ ለማድረግ የወደመውን ንብረት ያጥና መሆኑንም ተናግረዋል ሆቴሉም ጉዳዩን የሚከታተል ኮሚቴ አቋቁሞ እየሰራ መሆኑን አዲስ ማለዳ ከምንጮቼ ተረድቻለ ስትል ዘግባለች በአዳራሹ መፍረስ የወደመው ንብረት አራት አምስት ሚሊዮን ብር የሚገመት ሲሆን የመድን ድርጅት ከፍተኛ አመራሮች በወሰኑት መሰረት በእርዳታ መልክ እንዲሰጥ መወሰናቸውን የጠቅላላ መድን ጽፈት ቤት ምክትል ዋና ስራ አስፈጻሚ ተናግረዋል በዘውዲት ሆስፒታል ባጋጠመ የህክምና ስህተት በአንዲት ታዳጊ ላይ ከፍተኛ ጉዳት መድረሱ ተሰማ በዘውዲት ሆስፒታል በተፈጠረ የህክምና ስህተት ምክንያት ነኢማ ሻሚል በተባለች የሰባት ዓመት ታዳጊ ላይ ከፍተኛ ጉዳት ደርሷል ከስድስት ወራት በፊት ትርፋን ጀታማ ወደ ሆስፒታሉ የገባቸው ታዳጊዋ ነኢማ ቀዶ ጥገና ቢሰራላትም ግራት ከሸዋ ላይ ቀኝ እጇ ላይ ቀኝ እግሯ ላይ እንዲሁም ጭንቅላቷ ላይ ከፍተኛ ጉዳት በመድረሱ ከአልጋ መንቀሳቀስ መናገር እንዲሁም በስነስርዓት መመገብ እንደማትችል አዲስ ማለዳ በስፍራው ተገኝታ ለማረጋገጥ ትችላለች የታዳጊዋ አባት ሻሚል አንጎይታ ለአዲስ ማለዳ እንደተናገሩት ታዳጊዋ መስከረም 14 2012 በአዲስ አበባ ከተማ አስተዳደር የተለገሰውን የተማሪዎች የደንብ ልብስ ለመውሰድ ከሄደችበት ስትመለስ ሆዴን አመመኝ በማለቷ ምክንያት ወደ ጤና ጣቢያ ትሄዳለች ህክምና አግኝታ መድኃኒት እንደታዘዘላትም ወላጅ አባቷ በማስታወስ ነገር ግን እሱም መፍትሄ ባለማምጣቱና ስላልተሻላት በማግስቱ ወደ ፖሊ ክሊኒክ እንደሄደች ና አልትራሳውንድ እንድትነሳ ተደርጎ ትርፋንጀት ተብሎ እንደተነገራት ተናግረዋል በዚህም ምክንያት ወደ ሆስፒታል ለከፍተኛ ህክምና እንደተላከችና እዛም ድጋሚ አልትራሳውንድ ተነስታ ትርፋንጀት ተብሎ መስከረም 172012 2012 ከሰዓት እስከ ምሽት አራት ሰዓት የቀዶ ጥገና ተደርጎላታል የታዳጊዋ ወላጅ አባት እንደተናገሩት ከቀዶ ጥገናው በኋላ ወደ የጽኑ ህሙማን ክፍል መግባታንም ከህክምና ባለሙያዎች እንደተነገራቸው ገልጸዋል ለ15 ቀናት ልጃቸውን እንዳያዩ የተከለከሉት የኔማ ወላጆች ጥቅምት 22012 2012 እንዲያዩት በተደረጉ ጊዜ ሁለቱም እግሮቿ የማይታዘዙላት ሆና እንዳገኟት ተናግረዋል ተገኝተዋል ላይ የተፈጠረውን እንግዳ ነገር በተመለከተ ለዶክተሮች ጥያቄ ሲያቀርቡ አጥጋቢ ምላሽ የሚሰጣቸው ሰው እንዳላገኙ ሻይም ያስረዳሉ አንድ ጊዜ መብራት ጠፍቶብን ነው ሌላ ጊዜ ደግሞ ኤሌክትሪክ ሰውነቷ ላይ ተረስቶ ነው እያሉ ነው ምላሽ የሚሰጡን ብለዋል መስከረም 17 2012 በትርፋንጀት ምክንያት ዘውዲቱ ሆስፒታል የገባችው ነኢማ ከቀናት በኋላ ሰባተኛ አመቷን በሆስፒታሉ ውስጥ ያልጋ ቁራኛ እንደሆነች ታከብራለች ጉዳዩን በሚመለከት ወደ ሴቶች ህጻናትና ወጣቶች ሚኒስቴር አቤት ለማለት የሄዱት አቶ ሻሚል ሄጄ ከሜዲካል ዳይሬክተሩ ይህን የሚያረጋግጥ ደብዳቤ ካላመጣ እኛ ልናየው አንችልም የሚል ምላሽ እንደተሰጣቸው ለአዲስ ማለዳ ተናግረዋል የታዳጊዋን ህክምና ክትትል የሚያደርጉ ናቸው የተባሉትን የህክምና ባለሙያዎች ለማግኘት የተደረገው ጥረት እንዳልተሳካ አዲስ ማለዳ ዘግባለች ኦነግ በአዲስ አበባ የሚገኘውን ቢሮውን መዝጋቱን አስታወቀ በኮሮና ቫይረስ ስርጭት ስጋት የኦሮሞ ነጻነት ግንባር ኦነግ በአዲስ አበባ የሚገኘውን ቢሮውን መዝጋቱን አስታውቋል አዲስ አበባ ብዙ እንቅስቃሴዎች የሚከናወኑባትና ከውጭ ሀገራት መንገደኞች የሚመጡባት ከተማ እንደመሆኗ የቫይረሱ ስርጭት በከተማዋ ከፍ ያለ መሆኑ ይታወቃል ብሏል ኦነግ ዛሬ ባወጣው መግለጫ በዚህም ምክንያት ግንባሩ በጉለሌ የሚገኘውን ቢሮውን መዝጋቱንም ገልጿል ህብረተሰቡ በሽታውን ለመከላከል አስፈላጊ የተባለውን ጥንቃቄ እንዲያደርግም ጥሪ one. ግብጽ ከኮቪድ-19 ጋር በተያያዘ ሁለት ኢማሞችን ከስራ አገደች ግብጽ በኮሮና ቫይረስ ምክንያት የተላለፈውን ውሳኔ ችላ በማለት ተከታዮችን ሰብስበው ሃይማኖታዊ ስርዓት ይመሩ የነበሩ ሁለት ኢማሞች ላይ ነው እገዳ ያስተላለፈችው አንደኛው ኢማም በደቡባዊ ግብጽ ግዛት ቤኒሱይፍ በሚገኝና በሚያስተዳድሩት መስጂድ ምእመናንን አስገብተው የጋራ ጸሎት ትላንት እሁድ በመምራታቸው ነው ከሀላፊነታቸው የተነሱት ሁለተኛው ኢማም ደግሞ በጊዛ ግዛት በሚኖሩት መስጂድ ፊት ለፊት ህዝብ ሰብስበው ጸሎት ሲመሩ ተገኝተው እርምጃ ተወስዶ ባቸዋል ተብሏል መንግስት እርምጃዎቹን አስመልክቶ ባወጣው መግለጫ ክልከላውን ተላልፎ በዚህ ፈታኝ ወቅት ህዝብ መሰብሰብ ብሔራዊ ጥቅምን በመጣስ የህዝብ ደህንነት አደጋ ላይ እንደመጣል ይቆጠራል ብለዋል መሰል የእገዳ መተላለፍ ውስጥ የሚገቡ ኢማሞችንም የማሰናበት እርምጃው የሚቀጥል እንደሆነም መንግስት አስታውቋል ግብጽ የኮሮና ቫይረስ ስርጭትን ለመክታት በሃይማኖት ተቋማት አካባቢ መሰባሰብ በጋራ መጸለይን ክልክላለች በብዙ ሀገራትም ቫይረሱ ክፉኛ የተዛመተው በሃይማኖት ተቋማት አካባቢ በሚደረጉ መሰባሰቦችን እንደሆነም መረጃዎች እንደሚያሳዩ አህራም ኦንላይን አስነብቧል በግብጽ 294 የኮሮና ቫይረስ ተጠቂዎች መኖራቸውም ተረጋግጧል እስካሁንም የአስር ሰዎች ህይወት አልፏል ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡን እናመሰግናለን